በአሁኑ ሰዓት በጣም ተፈላጊና አዋጭ ነው የሚባልለት አብዛኞቹ ተማሪዎችም በብዛት እየተቀላቀሉት ያለው ዘርፍ ኮምፒውተር ሳይንስ ለመሆኑ ይዘርፍ ጥሩና በጥፎ ጎኖቹ ምን ምን ናቸው በዚህ ቪዲዮ ስለዚህ ሐሳብ በጥልቀት የምንዳስስ ሲሆን ኮምፒውተር ሳይንስን ለመቀላቀል ያሰባችሁና በዚህ ዘርፍ እየተማራችሁ ያላችሁ በዚህ ቪዲዮ ብዙ ስለ ኮምፒውተር ሳይንስ ዘርፍ መረጃዎችን ስለምታገኙ እስከመጨረሻው ተከታተሉ ሰላም እንዴት ናችሁ የቻናላችን ቤተሰቦች ዛሬም በሌላ ቪዲዮ ተመልሰናል በርሱ ላይ ለመጥቀስ እንደሞከርኩት በዛሬ ቪዲዮ ስለ ኮምፒውተር ሳይንስ ጥሩና መጥፎ ጎኖች ወይም ፕሮስ ኤንድ ኮንስ በስፋት ስለምንቃኝ እንደተለመደው ቪዲዮ ላይክ በማድረግና ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ጀምሩ ወደ ቪዲዮ በቅድሚያ ስለ ኮምፒውተር ሳይንስ ምንነት ሙሉ ማብራሪያ ከፈለጋችሁ ከዚህ በፊት በቻናላችን ተሰርቶ የተለቀቀ ቪዲዮ ስላለ እሱን መመልከት ትችላላችሁ ለዛሬው ርዕሳችን ግን እንዲረዳን የኮምፒውተር ሳይንስን ምንነት ባጭሩ ለማስቀመጥ እንሞክር። ኮምፒውተር ሳይንስ በቀላል አገላለጽ የኮምፒውተሮች ጥናትና እንዴት እንደሚሰሩ ማወቅ ላይ የሚያተኩር ዘርፍ ሲሆን ችግሮችን ለመፍታት ኢንፎርሜሽን ፕሮሰስ ለማድረግና የተለያዩ ስራዎችን በብቃት ለማከናወን ኮምፒውተሮችን እንዴት መጠቀም እንዳለብን መረዳትን ያካትታል። ኮምፒውተር ሳይንቲስቶች ኮምፒውተሮችን የበለጠ ብቁና አቅም ያላቸው ለማድረግ ሶፍትዌሮችን ዴቨሎፕ ያደርጋሉ አልጎሪዝም ይቀርጻሉ እንዲሁም በተለያዩ ቴክኖሎጂዎች ላይ ይሰራሉ የለት ተለት ህይወታችንን የሚያሻሽሉ ሶሉሽኖችን ለመፍጠርና በተለያዩ መስኮች አዳዲስ ግኝቶችንና እድሎችን ለመፍጠር እንደ ዳታ አናላይሲስ አርቲፊሻል ኢንተለጀንስ እና ሳይበር ሴኩሪቲ ያሉ ርዕሶችን ይዳስሳሉ በአጠቃላይ ኮምፒውተር ሳይንስ ዓለማችን ይበልጥ ዘመናዊና ቀልጣፋ ለማድረግ የኮምፒውተሮችን አቅም መጠቀም ላይ በስፋት የሚሰራ መስክ ነው የኮምፒውተር ሳይንስን ምንነት በዚህ መልኩ ካስቀመጥን አሁን ደግሞ የዛሬው ቪዲዮ ዋና ርዕስ ወደ ሆነው ወደ ዘርፉ ጥሩና መጥፎ ጎኖች ዝርዝር አብረን እናልፋለን አብራችሁን ቆዩ በመጀመሪያም ጥቅሞቹ ወይም ፕሮስ አንደኛ በቂ የሆነ የሙያ እድሎች ወይም ካሪየር ኦፖርቹኒቲ ኮምፒውተር ሳይንስን በሰዎች ዘንድ ተፈላጊ ከሚያደርጉ ምክንያቶች መካከል ዋናው ዘርፉ ያለው የሙያ መስኮች ስፋት ነው ኮምፒውተር ሳይንስ ሙያተኞች ሊሰማሩበት የሚችሉ ብዙ የሙያ አይነቶች አሉ ከነዚህም ውስጥ በጣም ታዋቂ የሆኑትን የተወሰኑትን ለመጥቀስ እንሞክር። የመጀመሪያው ሶፍትዌር ዴቨሎፐር ሲሆን ሶፍትዌር ዴቨሎፐሮች በአብዛኛው ሁላችንም ከምንጠቀምባቸው ትናንሽ የሞባይል መተግበሪያዎች አንስቶ እስከ ትልልቅ የኮምፒውተር ሲስተሞች ድረስ ያሉ ሶፍትዌሮችን ዲዛይን የሚያደርጉ፣ የሚገነቡና ሜንቴን የሚያደርጉ ናቸው። በዚህ ሙያ ውስጥ ያሉ ሰዎች በአብዛኛው በዌብ ዴቨሎፕመንት፣ ሞባይል አፕ ዴቨሎፕመንት ወይም ደግሞ ጌም ዴቨሎፕመንት ላይ ስፔሻላይዝ አድርገው በአንዱ ነው የሚሰሩት። ሌላው የሙያ አይነት ደግሞ ዳታ ሳይንቲስት ነው። ዳታ ሳይንቲስቶች ስራቸው ከዳታ ወይም መረጃ ጋር የተገናኘ ነው። በጣም ውስብስብና ግዙፍ ከሆነ ዳታ ሴት ሚኒንግፉል የሆኑ ወይም ትርጉም ያላቸውን ኢንሳይቶች ማውጣት ነው። በመቀጠል የምናገኘው ኔትወርክ ኢንጂነሪንግ ሲሆን በዚህ ሙያ ውስጥ ያሉ ሰዎች ሎካል ኤሪያ ኔትወርክና ዋይድ ኤሪያ ኔትወርኮችን ጨምሮ የተለያዩ የኮምፒውተር ኔትወርኮችን ዲዛይን ማድረግ ዲዛይን የተደረጉትንም ኢምፕሊመንት ማድረግ ስራ ላይ ያሉ ኔትወርኮችን ደግሞ ሜንቴን ማድረግ ላይ አተኩረው የሚሰሩ ናቸው። ሌሎችም በኮምፒውተር ሳይንስ ዘርፍ ስር የሚገኙ መስኮች እንደነ ሳይበር ሴኩሪቲ አናሊስት፣ ዳታቤዝ አድሚኒስትሬተር፣ ማሽን ለርኒንግ ኢንጂነር፣ AI ሪሰርቸር፣ ክላውድ አርክቴክት እና ሌሎችም ይገኙበታል። ስለነዚህ የሙያ መስኮች ተጨማሪ ማብራሪያ ከፈለጋችሁ በኮሜንት ሴክሽን ላይ አሳውቁኝና በሌላ ቪዲዮ መለስባችኋለሁ። ሁለተኛ የስራ አስተማማኝነትና ግሮዝ ፖቴንሻል ሌላው ኮምፒውተር ሳይንስን ተፈላጊ የሚያደርገው ነገር ዘርፉ ያለው የስራ አስተማማኝነትና ለፐርሰናል ግሮዝ ያለው አስተዋጽኦ ነው። ዘርፉ ያለው ሰፊ የስራ መስኮች በየትኛውም ቦታ የኮምፒውተር ሳይንስ ዕውቀት ያለው ሰው ተፈላጊ እንዲሆን ያደርገዋል። በተለይ የአሁን ዘመን ሁሉም የሰው ልጅ ተግባር ሙሉ በሙሉ ሊባል በሚችል መልኩ በኮምፒውተር የተደገፈ የሆነበት ጊዜ የኮምፒውተር ሳይንስ ሙያተኞችን ተፈላጊነት በእጅጉን ይጨምራል። ሶፍትዌሮችን ለመስራት የተሰሩትን ሜንቴን ለማድረግ ለዌብ ዴቨሎፕመንት ለዳታ አናላይሲስ የኮምፒውተር ሲስተሞችን ለመቆጣጠርና ለመሳሰሉት ተግባራት ይፈልጋሉ። በተጨማሪም ኮምፒውተር ሳይንስ ለካሪየር አድቫንስመንትና ለፐርሰናል ዴቨሎፕመንት የሚሰጠው ድል በጣም ሰፊ ነው። ይህን ዘርፍ የተቀላቀሉን ሰዎች የሙያ ደረጃቸውን በመረመር በፈጠራና በተለያዩ መንገዶች እስከፈለጉበት ገደብ ድረስ ማሳደግ ይችላሉ። ሶስተኛ የተሟላ ገቢና ክፍያ ምንም እንኳን ተቀጥሮ መስራት ያን ያክል ትርፋማ ባያደርግም ስለ ኮምፒውተር ሳይንስ ዘርፍ የቅጥር ደሞዝ ካወራን ግን በዚህ ዘርፍ ውስጥ ያሉ ሰዎች የሚያገኙት የደሞዝ ክፍያ ከአብዛኞቹ ሌሎች ዘርፎች እጅግ የተሻለ ነው። በተለይ ደግሞ አንድ ሰው በተወሰነ የኮምፒውተር ሳይንስ ሙያ ላይ ራሱን በልምድና በእውቀት ካሳደገ በኋላ የሚያገኘው ደሞዝ በጣም ትልቅ ነው።
በቅጥር ስራ ላይ ተሰማርተው መስራት ለማይፈልጉ ሰዎችም የዘርፍ ሰፊ የስራ ፈጠራ ወይም ኢንተርፕረነርሺፕ መንገዶች ስላሉት ያን ያክል አያሰጋም። አብዛኞቹ የኮምፒውተር ሳይንስ ዘርፍ ማያተኞች የሚሰሩት በተለያዩ የግል ስራዎች ላይ ለምሳሌ የግላቸው ሞባይል አፕ ዴቨሎፕ በማድረግ በግራፊክ ዲዛይን በዌብ ዴቨሎፕመንት እና በተለያዩ ሙያዎች ላይ እንደ ሰልፍ ኤምፕሎይ ሆነው ነው። አራተኛ ሁለገብነት ወይም ቨርሳቲሊቲ ኮምፒውተር ሳይንስ ባንድ የተወሰነ አካባቢ ብቻ የሚወሰን ሳይሆን በተለያዩ ሁኔታዎች ውስጥ መፍትሄዎችን ለመፍጠርና ችግሮችን ለመፍታት ሊተገበሩ የሚችሉ መሰረታዊ ፕሪንሲፕሎችንና ቴክኖሎጂ ውጤቶችን ያቀርባል። ይህን የኮምፒውተር ሳይንስ ዘርፍ ኳሊቲ ሁለገብነት ወይም ቨርሳቲሊቲ በማለት እንጠራዋለን። ኮምፒውተር ሳይንስ በብዙ ፊልዶችና ኢንዱስትሪዎች ውስጥ የተለያዩ አፕሊኬሽኖች ያሉት ሲሆን አብዛኞቹ የተፈጥሮና የማህበራዊ ሳይንስ መስኮችም የኮምፒውተር ሳይንስን እውቀት እንደ ግብዓት ይጠቀማሉ። ይህ ደግሞ ለኮምፒውተር ሳይንስ ሙያተኞች ከፍተኛ ጥቅም አለው። ተፈላጊነታቸውን ይጨምራል፣ የዘርፉን ካሪየር ኦፖርቹኒቲ ያሰፋል፣ ለስራ ፈጠራና ኢኖቬሽን እድሎችን ያመቻቻል እና ሌሎችም እነዚህን የመሳሰሉ ጥቅሞች አሉት። በመቀጠል ደግሞ ስለ ዘርፉ መጥፎ ጎኖች ወይም ድክመቶች ወይም ኮንስ የሚባሉት እናያለን። አብራችሁን ቆዩ። ከዛ በፊት ግን እስካሁን ይህን ቪዲዮ ላይክ ያላደረጋችሁ ላይክ፣ ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ተቀላቀሉን። አንደኛ ከበድ ያለ የትምህርት ካሪኩለም። የኮምፒውተር ሳይንስ ዘርፍ ትምህርት ከሌሎች ለየት የሚያደርገው ነገር በዚህ ዘርፍ የሚሰጡት ኮርሶች በአብዛኛው ትኩረታቸው ከፕሮብለም ሶልቪንግ እና ክሪቲካል ቲንኪንግ ጋር የተገናኙ ናቸው። እነዚህን ስኪሎች ከድሮ ጀምሮ ዴቨሎፕ እያደረጉ ላልመጡ ተማሪዎች ዘርፉ በጣም ከባድ ይሆንባቸዋል። በተጨማሪም በሂሳብና በፊዚክስ ትምህርት ጠንካራ መሰረት ስለሚጠይቅ እንደ ሌሎች ዘርፎች ቀላል አይሆንም። በዘርፉ ውስጥ ዲዛይን እና አናሊሲስ ኦፍ አልጎሪዝም፣ ዳታ ስትራክቸር፣ ሲስተም ፕሮግራሚንግ፣ ኢሜጅ ፕሮሰሲንግ፣ አድቫንስድ ኔትወርኪንግ እና የመሳሰሉ ኮርሶች የሚገኙበት ሲሆን እነዚህን ኮርሶች በቅጡ ለመረዳት ረጅም ጊዜና ድግግሞሽ ይፈልጋል። ሁለተኛ ውድድር የበዛበት የስራ ዓለም ወይም ኮምፒቲቲቭ ጆብ ማርኬት። ከቅርብ ጊዜ ወዲህ በኮምፒውተር ሳይንስ ዘርፍ የሚመረቁ ሰዎች ቁጥር በእጅጉኑ እየጨመረ መሆኑን ተከትሎ በዚህ ሙያ ውስጥ ያሉ ሰዎች ስራ የማግኘታቸው ሁኔታ ውድድር የበዛበት እንዲሆን አድርጎታል። በተጨማሪም አብዛኞቹ ሰዎች የኮምፒውተር ሳይንስ ኮርሶችን ዩኒቨርሲቲ መግባት ሳይጠበቅባቸው በውጭ ሆነው ዌብሳይት፣ ዩቲዩብ እና ሌሎች ሶሻል ሚዲያዎችን በመጠቀም እያገኙ ነው። ድርጅቶች ደግሞ ከዲግሪ ወረቀት ይልቅ የተወዳዳሪዎችን ችሎታና ብቃት ላይ ትኩረት ስለሚያደርጉ የተቀጣሪዎችን ውድድር ከፍተኛ ያደርገዋል። በስድስት ወር የኦንላይን ኮርስ ብቻ የከፍተኛ ደሞዝ ተቀጣሪ የሚሆኑ ሰዎች መበራከት፣ አምስት ዓመት ሙሉ የኮምፒውተር ሳይንስ ዲግሪ ትምህርታቸውን በመከታተል ጊዜያቸውን ለሚያባክኑ ሰዎች ስራ የማግኘት እድላቸውን በእጅጉን ያጠባል። ሶስተኛ የቴክኖሎጂዎች በየጊዜው መለዋወጥ ወይም Rapid Technological Change። የቴክኖሎጂዎች በየጊዜው መለዋወጥ ብዙ ትምህርት ዘርፎችን አፌክት እንደሚያደርግ የታወቀ ነው። ነገር ግን በኮምፒውተር ሳይንስ ዘርፍ ተማሪዎችና ሙያተኞች ላይ የሚያደርገው ተጽዕኖ ከሌሎች ይለያል። የቴክኖሎጂዎች በየጊዜው መለዋወጥ ዘርፉ ቋሚ የሆነ የትምህርት ካሪኩለም እንዳይኖረው ከማድረጉም በላይ በኮምፒውተር ሳይንስ ሙያ ላይ ተሰማርተው የሚሰሩ ሰዎች ላይ ትልቅ ተጽዕኖ አለው። ለምሳሌ ያክል የተወሰኑትን እንጥቀስ። በዘርፉ ውስጥ ተወዳዳሪ ሆነው እንዲቆዩ የኮምፒውተር ሳይንስ ባለሙያዎች ቀጣይነት ባለው መልኩ እውቀታቸውን ማጎልበት፣ ሙያቸውን ከወቅታዊ ቴክኖሎጂ ጋር ማዛመድ መቻል ይኖርባቸዋል። ይህ ደግሞ በጣም ረጅም ጊዜ የሚወስድና ተጨማሪ ኮርሶችን በራሳቸው መውሰድን የሚጠይቅ ነው። ዛሬ ላይ 2 ወይም 3 ወር ሰጥተነው ዴቨሎፕ ያደረግነው ስኪል ከ2 ወይም 3 ቀን በኋላ ሙሉ በሙሉ ከጥቅም ውጪና ጊዜ ያለፈበት ሊሆን ይችላል። ይህ ደግሞ ተስፋ መቁረጥ፣ ድብርትንና በራስ መተማመን ማነስን ያስከትላል። የቴክኖሎጂ በፍጥነት መቀየር በኮምፒውተር ሳይንስ ዘርፍ ውስጥ የሚመደቡ ሙያዎችን ወይም ካሪየሮችን የወደፊት ሁኔታቸውን በቅጡ መገመት እንዳንችል ያደርገናል። በአንድ ወቅት ተፈላጊ የነበሩት የስራ ሙያዎች ከሆነ ጊዜ በኋላ ተፈላጊነታቸው ሊቀንስ ከባሰም ሊጠፉ ይችላሉ። አዳዲስ ሙያዎች ደግሞ የራሳቸውን ስኪል ሪኳየርመንት ይዘው ብቅ ይላሉ። ይህ ሁኔታ ለኮምፒውተር ሳይንስ ተማሪዎች በስራ ገበያው ላይ የሚያደርጉትን ጉዞ ጥርጣሬ የተሞላበት ያደርገዋል። አራተኛ ውስን ማህበራዊ መስተጋብር ወይም ሊሚትድ ሶሻል ኢንተራክሽን። የኮምፒውተር ሳይንስ ሙያተኞች አብዛኛውን ጊዜያቸውን የሚያሳልፉት አልጎሪዝሞችን ዲዛይን በማድረግ በአንድ ወይም ሁለት ፕሮብለሞች ላይ ለረጅም ሰዓታት በማጥፋት ሶፍትዌሮችን ዲዛይን በማድረግ የኮምፒውተር ኮዶችን በመጻፍና በተለያዩ መሰል ተግባራት ነው።
እነዚህን ተግባራት ሲያከናውኑ ሙሉ በሙሉ የሥራ ቦታቸው ከኮምፒውተር ሞኒተር ፊት ለፊት ስለሚሆን ከሰዎች ጋር ያላቸው ቅርርብና መስተጋብር በጣም ይወረደ ነው። አብዛኞቹ የኮምፒውተር ሳይንስ ሥራዎች ሪሞት ወርክ ወይም ከቤት ሆነው የሚሰሩ በመሆናቸው የሰዎች መስተጋብር ወይም ኢንተራክሽን የማይታይባቸው ናቸው። እንደማጠቃለያም እነዚህን ጥቅምና ጉዳቶች በማመዛዘን ከእናንተ ፍላጎትና ፐርሰናሊቲ ጋር ተጣጥሞ ካገኛችሁት ብቻ የኮምፒውተር ሳይንስ ዘርፍን እንድትቀላቀሉን እንመክራለን። ለዛሬ ዘነላችሁ የመጣነው ቪዲዮ በዚህ ቋጨን። ቪዲዮውን ከተመቻችሁ ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም።